አፍሪካውያንና የጤና ድርጅቶች አየር መንገዱ በረራ እንዲያቆም ከሰሱ፣ ሚስጥርም አጋልጠዋል። የኢትዮጵያ አየር መንገድ ዛሬም በጠራው ደመና ላይ ደረቱን ገልብጦ እየተንጎማለለ ዓለም ባይኑ ቂጥ ወደሚያያቸው የቻይና ግዛቶች የሚያደርገውን በረራ ቀጥሏል። ምነው አደብ ብትገዛ ለሚል የሕዝብ ምክርም የጤና ድርጅት ወደ ቻይና መብረር ማቆም አለባችሁ እስካላለን ድረስ በረራችንን ማቆም አይጠበቅብንም የሚል የአይነ ጠባቦቹን አንጀት ያራሰ የመልከ ጠይሞቹን ልብ የሰበረ ምላሽ ሰጥቷል። በጎረምሳው በረራዬን አላቆምም ግትር አቋም የተበሳጨው የኢትዮጵያ ማህበረሰብ ኢንስቲትዩት አረ ይሄን ድርጅት አንድ በልልኝ፣ አረባቱ ስር ገብተ ቆንጥጥልኝ የሚል የቁጣ ሪፈሪ ለመንግስት መጻፉን በይፋ ተናግሯል። ከአገር ወጣ ብለን ካየንም ጥቋቁሮቹ አፍሪካውያን በዚህ አየር መንገድ ጦስ ሞት እንዳይመጣባቸው መስጋታቸውን መሸሸግ አልቻሉም። አየር መንገዱ ጌታዬን አምነዋለሁ ብሎ ላቱን ውጭ ያሳደረውን በግ እየመሰለን ነው የሚል ትዝብታቸውን በየሚዲያው እያስተጋቡ ነው። በትላንትናው ዕለት በአፍሪካ ምድር ከፍተኛ ተቀባይነትና ተነባቢነት ያለው ዘአፍሪካን ሪፖርት መጽሔት ስለዚህ ጉዳይ ሰፊ ሽፋን ያለው ዘገባ ሰርቷል። አየር መንገዱ በረራውን ያላቆመበትንም ሚስጥር መሰል ነገር አጋልጧል። መጽሔቱ በአፍሪካ ከፍተኛ ዝና ያላቸው ሰዎች ስለ አየር መንገዱ በረራ አላቆምም ያሉትን ሐሳብም ለአፍሪካውያን አካፍሏል። የጎረቤት አገሯ ኬንያ ኬንያታ ሳይቀሩ አየር መንገዱን አደብ ግዛ በሉልኝ የሚል ቁጣ ልከዋል። እኛም በዛሬው ፕሮግራማችን ይህንንና የኢትዮጵያ ማህበረሰብ ጤና ኢንስቲትዩት ለመንግሥት ያቀረበውን አቤቱታ ከአሜሪካ ድምፅ ሬዲዮ ያገኘነውን መረጃ እናካፍላችኋለን። የኮሮና ቫይረስ ስጋት ከፍ እያለ እንደመጣና የብዙ ሕዝብን ሕይወት እየቀጠፈ ያለ በሽታ እንደሆነ ዓለም አቀፍ የጤና ድርጅቶች እያሳወቁ ነው። በሽታው የሚራራ አይደለም። ሕፃን ሳይል አዋቂ በቅርቡ ያለውን ሁሉ የጥቃቱ ሰለባ እያደረገ ነው። ይሄ መሰናዶ እስከተጠናቀረበት ዕለት ድረስ ኢትዮጵያ ውስጥ 29 ሰዎች በኮሮና ቫይረስ እንደተጠረጠሩ ታውቋል። ለመጀመሪያ ጊዜ የኮሮና ቫይረስን ያረጋገጠው ዶክተርም በኮሮና ቫይረስ መሞቱ ተነግሯል። ዶክተር ሊ ዌን ሊያንግ በውሃን ማዕከላዊ ሆስፒታል ሥራውን ሲያከናውን ነበር በቫይረሱ የተያዘው። የዶክተር ሊ ሞት ለቻይናውያን የልብ ስብራትን፣ ለሀገሪቱ መሪዎች ደግሞ የፖለቲካ ኪሳራን አስከትሏል። በታህሳስ ወር የኮሮና ቫይረስ በዋናነት የተቀሰቀሰባት የውሃን ከተማ ባለሥልጣናት ስለ በሽታው መከሰት የሚያመላክቱ መረጃዎችን ለመሸፋፈን ጥረት ሲያደርጉ ነበር። የበሽታውን መከሰት በተመለከተ ለሰዎች በመንገር እንዲጠነቀቁ ሲመክር የነበረውን ይህን ሐኪም ፖሊሶች ቤቱ ድረስ መጥተው ከድርጊቱ እንዲቆጠብ አስጠንቅቀውት ነበር። የዶክተር ሊ ዌን ሊያንግን ሞት ተከትሎ አሁን በሀገሪቱ ከፍተኛ ሐዘንና ቁጣ ተቀስቅሷል ብሏል ቢቢሲ በዘገባው። ቢቢሲ አክሎም በሀገራችን በአሁኑ ሰዓት ስላለ ሁኔታ እንዲህ ሲል ዘግቦታል። የኮሮና ቫይረስ ወረርሽኝ መስፋፋት ይፋ ከሆነ በኋላ በሽታውን በተመለከተ 29 ጥቆማዎች ኢትዮጵያ ውስጥ የበሽታውን ክስተት በተመለከተ ክትትል ለሚያደርጉ አካል እንደደረሱ ተገለጸ። የጤና ጥበቃ ሚኒስቴር የኮሮና ቫይረስን አስመልክቶ ዛሬ በሰጠው መግለጫ ላይ እንዳመለከተው ጥቆማዎቹ በህብረተሰብ ጤና ኢንስቲትዩት ውስጥ ለሚገኘው የድንገተኛ አደጋዎች ምላሽ ማስተባበሪያ ማዕከል ደርሰው ክትትልና ማጣራት ተደርጎባቸዋል። በዚህም መሰረት በ29ኙ ጥቆማዎች ላይ በተደረገው ማጣራት 14ቱ በበሽታው የሚያስጠረጥሩ ምልክቶች አሳይተው ስለነበር በበሽታው መያዝ አለመያዛቸው እስኪታወቅ ድረስ በለይቶ ማቆያ ውስጥ ክትትል እየተደረገላቸው እንዲቆዩ መደረጋቸው ተገልጿል። ከተጠረጠሩት 11 ሰዎች የተወሰዱ ናሙናዎችም ለምርመራ ወደ ደቡብ አፍሪካ መላካቸውንና 8ቱ ከቫይረሱ ነፃ እንደሆኑ የተረጋገጠ ሲሆን የሦስቱ ውጤትም ከደቡብ አፍሪካ እየተጠበቀ ነው። ከዚህ በተጨማሪም በቀጣዮቹ ቀናት በኮሮና ቫይረስ የተጠረጠሩ የሦስት ሰዎች ናሙናዎች ለምርመራ ወደ ደቡብ አፍሪካ እንደሚላኩም መግለጫው አመልክቷል። በተጨማሪም የበሽታው መነሻ እንደሆነች ከሚነገርላት የቻይና ውሃን ከተማ የሚመጡ ሁሉም መንገደኞች አስፈላጊ የሕክምና ክትትል ወደሚደረግበት ለይቶ ማቆያ ማዕከል እንዲገቡ መወሰኑም ተገልጿል። እንዲሁም ከቻይና የሚመጡ ሰዎች በሙሉ ከሌሎች መንገደኞች ጋር ሳይቀላቀሉ ተገቢውን ሥልጠና ባገኙ ባለሙያዎች አማካይነት አስፈላጊው የሙቀት ምርመራ ቦሌ አየር ማረፊያ ውስጥ እንዲደረግላቸውና የኢሚግሬሽን አገልግሎት የሚሰጥ ልዩ መስኮት እንደተዘጋጀላቸውም ተጠቅሷል። ቀደም ሲል በተለያዩ ጊዜያት በኮሮና ቫይረስ የተጠረጠሩ 8 ሰዎች መገኘታቸው ተገልጾ የነበረ ሲሆን በተደረገላቸው ምርመራም ከበሽታው ነፃ መሆናቸውን የጤና ጥበቃ ሚኒስቴር ማስታወቁ ይታወሳል።
ዘአፍሪካን ሪፖርት ያጋለጠው ሚስጥር። የኢትዮጵያ አየር መንገድ በረራውን ማቆም አለበት ብለው ከሞገቱት መካከል ዘአፍሪካን ሪፖርት መጽሔት አንዱ ነው። ይህ መጽሔት በኢትዮጵያ አየር መንገድ የሚበር አንድ አፍሪካዊ በኮሮና ቫይረስ እንዲያዝ አድርጓል በማለት ወቅሷል። መጽሔቱ እንደገለጸው የኢትዮጵያ አየር መንገድ የሚያደርገው በረራ ተገቢና ቁማር የሚመስል ሥራ ነው ብሎታል። ለዘአፍሪካን ሪፖርት አስተያየታቸውን ከሰጡት መካከል የዚምባብዌ ዜግነት ያለው ሥራ ፈጣሪ ኬልቪን ሙፑንጉ የኢትዮጵያ አየር መንገድ ውሳኔው ተጠያቂነት የጎደለውና አፍሪካን ችግር ላይ የሚጥል ውሳኔ ነው ብሏል። አየር መንገዱ በረራውን አለማቆሙ ሁሉንም አፍሪካዊ የሚጎዳ ነው። ምክንያቱ ደግሞ አፍሪካውያን በብዛት በኢትዮጵያ አየር መንገድ ተጠቃሚ ስለሆኑ ነው ብሏል። አሊያ ካህን ሳትቹ የተባለ ባለሀብትና በትዊተር ላይ ከአንድ ሚሊዮን በላይ ተከታይ ያለው ግለሰብ ከወደ ኬንያ ውሳኔው ወደ መጥፎ ነገር ያመራል ብሏል። አክሎም ሳይንሱን ያልተከተለ መጥፎ ውሳኔ ነው በማለት የኢትዮጵያን አየር መንገድ ወቅሷል። ዘአፍሪካን ሪፖርት በዘገባው እንዳሳወቀው በረራውን እንዳያቆም ከኢትዮጵያ መንግሥትና ከቻይና መንግሥት ጫና ሊኖርበት ይችላል በማለት በዘገባው አመላክቷል። በሌላ በኩል ደግሞ በጎረቤታችን ኬንያ አንድ ሚዲያ ሌላ ዘገባ አውጥቷል። የኬንያው ፕሬዝዳንት የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ እንዲያቋርጥ ተማጽነዋል። ዘገባው እንዲህ ይላል። በኮሮና ቫይረስ ፈጣን ስርጭት ስጋት የገባቸው ፕሬዝዳንት ኡሁሩ ኬንያታ የኢትዮጵያ አየር መንገድ ኮሮና ቫይረስ በተስፋፋበት ወቅት ወደ ቻይና ጉዞ ማድረጉ ተገቢ አይደለም ሲሉ ተደምጠዋል። የኬንያው ዴይሊ ኔሽን እንደዘገበው ኡሁሩ የሚያሳስበኝ ደካማ የጤና ስርዓት ስላለን ኮሮና ቢከሰት ምን እንሆናለን የሚለው ነው ብለዋል። አየር መንገዱ በዚህ ወቅት ወደ ቻይና መብረሩ ቫይረሱ አፍሪካን አደጋ ላይ ሊጥል እንደሚችል የሚሰጉት ፕሬዝዳንቱ እንደ ሀገር የእኛ ጭንቀት ቻይና ቫይረሱን መቆጣጠር ይሳናት ይሆን ወይ የሚለው አይደለም። ይልቁንም ጭንቀታችን የጤና ስርዓታችን ደካማ በሆኑብን አካባቢዎች ቫይረሱ ቢመጣስ የሚለው ነው ሲሉ ስጋታቸውን ገልጸዋል። በቻይናና ራስ ገዟ ሆንግ ኮንግ አምስት መዳረሻዎች ያሉት የኢትዮጵያ አየር መንገድ ወደ ቻይና የማደርገውን በረራ አላቋርጥም፣ ይልቁንም በረራዬ ላይ ለሰራተኞቼና ተጓዦች ከፍተኛ ጥንቃቄን አደርጋለሁ ሲል በረራውን እንደማያቋርጥ ማሳወቁ ይታወሳል በማለት የኬንያው ዴይሊ ኔሽን ዘግቧል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ክስ። ትላንት ምሽት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ከአሜሪካ ድምፅ ሬዲዮ ጋር ቆይታ አድርገዋል። በቆይታቸውም በኢትዮጵያ የኮሮና ቫይረስ ወረርሽኝን ቀድሞ ለመከላከል ግብረ ኃይል ተቋቁሞ እየተሠራ ያለው ሥራ ተጠናክሮ መቀጠሉን ዋና ዳይሬክተሩ አስታውቀዋል። ዳይሬክተሩ አክለውም ከቻይና ውሃን ከተማ የሚመጡ ማናቸውም መንገደኞች ወደ ለይቶ ማቆያ ማዕከል እንዲገቡ መወሰኑን ጠቅሰው ወደ ሀገር ውስጥ እንደገቡ በተዘጋጀው ለይቶ ማቆሚያ ውስጥ ሆነው አስፈላጊው የሕክምና ክትትል ይደረግላቸዋል ብለዋል። በቦሌ አውሮፕላን ማረፊያ ከቻይና የሚመጡ መንገደኞች ከሌላው መንገደኛ ጋር ሳይቀላቀሉ የሙቀት ምርመራ የሚደረግላቸው ሲሆን በተጨማሪም ከቻይና ለሚመጡ መንገደኞች ብቻ አገልግሎት የሚሰጥ የኢሚግሬሽን ልዩ መስኮት እንደተዘጋጀም ገልጸዋል። ከቻይና የሚመጡ መንገደኞችን የጤና ሁኔታ መከታተል እንዲቻል ለባለሙያዎች ስልጠና ተሰጥቶ አገልግሎት መጀመሩንም አስታውቀዋል። የኮሮና ቫይረስ ምርመራን በሀገር ውስጥ ለማስጀመር የሚረዱ የመመርመሪያ ቁሳቁሶችም ከውጭ አገራት ወደ ኢትዮጵያ እየገቡ መሆኑን ያነሱት ዳይሬክተሩ መሳሪያዎቹ ወደ ሀገር ውስጥ እንደገቡ ምርመራው ሙሉ በሙሉ በሀገር ውስጥ ይጀመራልም ነው ያሉት። ዋና ዳይሬክተሩ ለቪኦኤ እንዳሳወቁት የኢትዮጵያ አየር መንገድ በረራውን እንዲያቆምልን ለመንግስት ማሳሰቢያና ማስጠንቀቂያ ሰጥተናል፣ ቫይረሱ በአሁኑ ሰዓት አስጊ በመሆኑ ብለዋል። ከዚህ ጋር በተያያዘ የኢትዮጵያ አየር መንገድ አስተናጋጅ ቅሬታዋን ለቢቢሲ እንዲህ ብላለች። አሁን ባለው ሁኔታ ማንም ሰው ወደ ቻይና የመብረር ፍላጎት የለውም። ስራችን ንክኪ የበዛበት ነው። ሰዎች የተጠቀሙበትን ሶፍቶችና ማንኪያዎች እንነካለን። ተቆጥበህ የምትርቀው ነገር አይደለም። ካለው ነገር አንጻር ማንም ሰው መሄድ አይፈልግም። ነገሩን ከባድ የሚያደርገው ደግሞ ወደ ቻይና ስንበር በተወሰኑ በረራዎች ላይ ጓንትና የአፍ መተንፈሻ እንድናደርግ አይፈቀድም በማለት ጭንቀቷን ገልጻለች። ይህንን ቅሬታ ፓይለቶችም እንደሚጋሩት ለቢቢሲ አስታውቀዋል። የኢትዮጵያ አየር መንገድ ዓለም አቀፍ የጤና ድርጅቶች በረራ እስካልከለከሉ ድረስ በረራዬን አላቆምም ይበል እንጂ ቫይረሱ ሊዛመትባቸው ይችላሉ ተብለው ከፍተኛ ስጋት ካለባቸው አገራት መካከል ኢትዮጵያ አንዷ መሆኗን የዓለም ጤና ድርጅት ከቀናት በፊት አስታውቋል። የኢትዮጵያ አየር መንገድ ግን በረራውን አላቆምም። በሌላ በኩል ሌሎች የአፍሪካ ሀገሮች ግን በረራቸውን አቋርጠዋል። ለአብነት ያህል የጎረቤታችን ኬንያ፣ የሩዋንዳ፣
የማዳጋስካር፣ የሞሪሸስ፣ የሞሮኮ እንዲሁም የግብፅ አየር መንገዶች ወደ ቻይናና ከቻይና ያደርጓቸው የነበሩትን ሁሉንም ጉዞዎች ለጊዜው ማቆማቸውን አስታውቀዋል። ኢትዮጵያ ለቫይረሱ በከፍተኛ ደረጃ ተጋላጭ ያደረጋት ከቻይና ጋር ያላት ቀጥተኛና ከፍተኛ መጠን ያለው የተጓዥ ቁጥር መሆኑን የዓለም ጤና ድርጅት ከቀናት በፊት አስታውቋል። የኢትዮጵያ አየር መንገድ ወደ ቻይና በረራ ባደረገ ቁጥር ቫይረሱ ወደ ኢትዮጵያ የሚሰራጭበት አጋጣሚን ከፍ ያደርጋል የሚሉ የተቃውሞ ድምፆች እንደቀጠሉ ናቸው በማለት ቢቢሲ አስታውቋል። ሰላም ለሀገራችን።